ለመጀመሪያ ጊዜ አንበሳ ባስ የሚባለውን ታቆታላችሁ አላ አዲስ አበባ እሱን ተበኩና ገበሎ ኮንፈረንስ እፍክ ፍግ በየስገባ ጥድቅ ንቅ በየ ድንገት ዶብ ዝናብ መዝነብ አይጀምርም ፀሐይ ነበርኩ ኧረ በለው አልኩኝ ይሄ ዝናብ ይቆም አልኩኝ ከዛ በኋላ ይቆም እያልኩ ያለ ድምጽ መጣ አይቆምም ዝናቡ በህይወቴ ማረሳው ነገር ዝናቡ ይዘንባል ነገር ግን አንተን አይነካህም አለኝ እንዴት አልኩት ታያለ አለ ባሱ ምናምን ቆበት አስቆምኩኝ ቆም ምን ለጉር ላይ ዝናው ፈዋ ያለው ወረር ጥናሪ አስቆም ብልክ በየሰው ይዘንባል ምንም አይነካኝ አልኩኝ ዝብ የቆምኩና ከዛ እንዴ አልኩ ዝናቡን ለመንካት አይነካኝ እንዴ አልኩ አይነካኝ እንዴ አላ ቆምኩና ሮጥኩኝ እንዴ ዝብ ዝናቡን እንዲነካኝ አይነካኝ የድሬ ልጅ ማለት ወርቅ ቀለበት ነው ሹልክ ያለ እንደሆን ከጣት ላይ ፈላጊው ብዙ ነው ሁነት ሱናምና ሁነት የድሬ ህዝብማ ወርቅ ነው እንዳንቺ አንዳንዴ አርቴ ይወልዳል እንጂ ወይ አንቺ ታሌባ ላይ ነው እንዲወልድሽ አይ ዛሬ ግን ምን ቀምሶ ነው የወጡት ከቤቱ እኔ ምን ቀምሳለሁ የድሬ ህዝብ እኔ እንደማውቀው አብሮ ተካፍሎ የሚበላ ሳያስከፍል ብሉልኝ ጠጡልኝ የሚል ህዝብ ወዴት ወዴት ጋሽ በቂ እቺ ጫታው ወዴት ያመራች ነው አይ እኔ ዱ አዱ አፈር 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 ሶን ዱ አንድ ሲኒ ቡና ስጪኝ እንዴ አሁን አፈር አይደለም ብሎ ነው የሚያምኑት እንደፈለክሽ ስደብኝ እንደው ያችን የዱሮ አይኔ መሰለችዋል ቡናሽን እኮ ልጠጣ ብዬ ጤና ይስጥልኝ የንጉስ ነሽ ባላል ነው ምልታዘዝ አምንም እሺ እሺ ምንም ምስል ልብሎ ከዳል ታዲያ ምን ልበል ደምበኛ እኮ ደመኛ አይደለም ምክንያት መጠየቅ ያስፈልጋል እሺ ምንድነው ምክንያቱት ፈገግታ ፈገግታ የለሽማ ስለ ፈገግታ አልተነጋገርንም አልተነጋገርንም እንደገባው ሰው ከፍትፍቱ ፊቱ ተይነበሩ አንቺ አልነበርሽ ፈገግታ እስቲ ነገር አመክሪ የንግስ ነሽ ባላለው ምን ልታዘዝ? ይሻላል ይሁን ይሻሻላል ግል ይሁን እሺ አድሌት ባላለው ምን ልታዘዝ? እባካችሁ ጁስ ይኖራችኋል? ጁስ የለም ትኩስ ነገር በቃ የለም አይባልም አይባልም ጁስ አንሰራማ? የለም ባለፈው ስራት ቀር አሁን ሁሉ ነገር አለ አልቋል ጨርሰናል ነው የሚባለው ጁስ መጀመራችን አይቀርማ ወደፊት መጀመራችን አይቀርም እሺ አዎ እስቲ እንደገና ሞክሪው ምን አይነት ጁስ ይሁንልዎት ጌታዬ አናናስና ማንጎ ይኖራቸዋል ቪንቶ ይኖራው ማሉ ላይ ሎሚስ እሱ ከጎን ይሁን ከስትሮ ጋር አቀርበው እሱ እንዳይቀር ወይ የለም ጨርሰናል አይ ትደናለሽ የለም አቆ ወለሽ ነው ግን ነው ካፍሽ ቀደም ቀደም አትበይ ይስተካከል አዎ ደምበኛ አሳፋ ይባል እሺ እሺ አንባሳ ተጥላ ደግሰው ባላሉ ምልታዘስ ማኪያቶ ይኖራቸዋል ማኪያቶ አንድ ማኪያ ምን አይነት ማኪያቶ? ይሄ ያላለቀ ትእዛዝ ይባላል። የጾም ነው የፍስክ ነው ጥቁር ነው ነጭ ነው ስኳር ያለበት የሌለበት አጣርታችሁ መጠየቅ አለባችሁ። እሺ እንደገና ሞክረው እስቲ። ደግሰው ባላለው ምልታዘስ ሻይ አለ? ሻይ የጾም የፍስክ ሻይው ሎሚ ኑሮ አይ ስኳር ኑሮሽ ብዙ ስራ ይጠብቀኛል ማብቃት ቀራችኋል ያ 50 ብር ካርድ አይበቃሽም እሱ ለወይ ታረጋለ አይ በቃኛል አለኝ በይማ የቁጥሩ ማስገቢያ ጣፊ እንቺ ምን አልከኝ የቁጥሩ ማስገቢያ ጣፊ
ጻፍሽ። ጻፊያለሁ። እሺ 05 05 00 አር የለም 05 00 ጻፊያለሁ። 05 አልሽ? 00 አልከኝ። አር የለም 05 05 አዎ 0 5 5 07 07 00 አሁንም እቺ ሲምሁን አለ 07 00 እኛ አ 30 አር የለም 0 ከዛ ተኋላ 7 አ ከፊት 7 ኦሆያ 0 ሰፊት አስቀድሚ ይስማኛል 07 07 አዎ 07 52